ምንም ባልታወቀ ነገር ጥል የለንም ምን የለንም። ለወላዴ ብር ያዘጋጀሁትን ብር ይዞብኝ ወጣ ማለት ነው። 16,000 ሪያል የሰዑዲ ብር ነገሮች እያየሁት ሰው ነኝ ማለት ነው። ስለዚህ አሁን ደግሞ ዘጠኝ ወር ከቀን ሆኖኛል ማለት ነው። አንድ ወንድ በጥቂቱ እንኳን እንደሚወድሽ የምትረጅበት መንገድ ወንድሜ ላስተዋውቅሽ፣ እህቴ ላስተዋውቅሽ፣ ቤተሰቦቼ ላስተዋውቅሽ፣ በአጠቃላይ ማለት ነው ረዘመድ አዝማዶቼን ላስተዋውቅሽ ሊል ይችላል። ላንቺ ትንሽ እንኳን ቦታ ካለው ማለት ነው። አሰላሙ አሌይኩም ወራህመቱላህ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችንም በያለንበት ሰላማችን ይብዛ። ዛሬ የመጣሁት እንግዲህ ይዤ የመጣሁት ቪዲዮ ትላንትና ያው አብዛኞቻችን የፉአድና ሰሚራን ቻናል የምንከታተል ሰዎች አይተነዋል። የእህታችን ቪዲዮ በጣም የሚያሳዝን ነው። እኔ ራሴን በሷ ቦታ ሁኜ ሳስበው በጣም ያማል። ሴቶች በጣም መጠንቀቅ አለብን የምር። በዛ ላይ እኛ ልባችን ስስ ነው ታውቃላችሁ፣ ቶሎ ነው እንትን የምንለው። ግን የዛኑ ያህል በጣም ጎበዝ ሴቶች አሉ፣ ጠንካሮች፣ የማይወሸወዱ ማለትም አስተዋዮች። አንድ ሰው ስላፈቀረ ጠንካራ አይደለም እያልኩ አይደለም። ነገር ግን ማፍቀር በራሱ ምንም ነገር ብናደርግ ፍቅር ካለብን መጥፎ ነው። ያ የምናደርገው ነገር እያንዳንዱ ነገር አይሰማንም። መጀመሪያ ወንዱ አፈቀርኩሽ፣ ወደድኩሽ፣ ሞትኩልሽ ብሎ ተለሳልሶ ይገባና ሰርቶልሽ ይወጣል። ይኸው ልክ እንደ መግቢያ ላይ እንዳያችሁት ቪዲዮ ማለት ነው። ሲጀመር እሱ ቢወዳት ኖሮ እንዴት ነው ጥሏት የሚሄደው? አስረግዟት የአብራኩን ክፋይ በሆዷ ተሸክማ ያውም እሺ ገንዘቡን እሺ ቢተውላትስ? ቢያንስ ለልጄ ብሎ አይተውላትም ገንዘቡን? ምን አይነት ጭካኔ ነው? ምን አይነት ዘመን ላይ ደረስን? ጃል በጣም ነው የሚገርመው። ሴቶችዬ ተጠንቀቂ፣ እያንዳንድሽ። የምር እኔ ራሴንም ጭምር ነው የምመክረው ማለት ነው። እኔ ከማንም በላይ አውቄ አይደለም እዚህ ጋር መጥቼ የምናገረው። ቻናል ስላለኝ በቻናሌ ለምን የተሰማኝን አልናገርም ብዬ ነው። ዝም ማለት አላስቻለኝም። ግን አንድ መናገር የምፈልገው ነገር ወንዶች እንደሚወዱን ወይም ደግሞ አፈቀርኩሽ ብሎ ሲቀርብሽ ወይ ሲቀርበን እንደዛ ስላለን ወደደን ማለት አይደለም። በማስመሰል ዝም ብለው አፈቀርኩሽ ብለው የሚገቡ አሉ። ከዛ እኛ ደግሞ ኦ እውነት ነው በቃ ሀቢቢ ወዶኛል ማለት ነው ምናምን ብለን ዘው ብለን እንገባለን ትዳር ውስጥ። መጀመሪያ የእሱ ቤተሰብና የአንቺ ቤተሰብ መተዋወቅ አለባቸው። እሺ ስደት ላይ የግድ ትዳር መያዝ አለብኝ ብለሽ ካሰብሽ ማለት ነው የእሱ ቤተሰብና የአንቺ ቤተሰብ ሀገር ቤት ይተዋወቁ። የእሱ ቤተሰቦች ሽማግሌ ላኩ፣ እዛው የተወሰነች ኒካ የኒካ ድግስ ይደግሱ። አብዛኞቹ እኮ እዛ አገር ቤት ቤተሰብ ለቤተሰብ ሳይተዋወቅ ነው እዚህ ዝም ብለው ዘው ብለው ትዳር ውስጥ ልቅ የሚሉት። ትዳር ማለት እኮ አንድ ራሱን የቻለ በቃ ድርጅት በሉት እኮ። ትዳር ማለት አያስፈልግም እያልኩ አይደለም። ትዳር ማለት በዚች ምድር ወይም በአዱኒያ ላይ ስንኖር የመጨረሻው የምናልፍበት ተደስተን የምናሳልፈው ላይፋችን ነው፣ የምናረጅበት ልጅ ወልደን የምናይበት። እኛ በዚች ዓለም ላይ ደስታችን ምንድን ነው? የመጨረሻው ያው በእርግጥ ለሙስሊሞች ጀነት ነው። እንደዛ ያልኩ ሳይሆን ዱንያ ላይ ደስታችን ምንድን ነው? ማግባት፣ መውለድ፣ ልጆቻችንን ወልደን ሲቦርቁ ማየት፣ አይናችንን በአይናችን ማየት፣ ያ ነው በዚች ምድር ስንኖር የመጨረሻው ደስታችን ማለት ነው። እና እንጠንቀቅ ሴቶችዬ፣ ዝም ብሎ ወደድኩሽ ያለው ሁላ እውነት መስሎሽ እንትን አትበይ። ሁሉም ራሴን ጭምር ነው የምናገረው ይሄንን።
ደግሞ በብዛት እንደዚህ የሚሸወዱት ከኮንትራት ከሚሰሩት ይልቅ በውጭ የሚሰሩት ናቸው እንደዚህ የሚሸወዱት፣ ያለ ኮንትራት የሚሰሩ። ምክንያቱም ብዙ ሰው የማግኘት እድል ስላላቸው ማለት ነው። ኮንትራቶች ግን እስር ቤት በሉት ያሉት ታቁረው እዛው ከማንም ጋር አይገናኙም። ሱቅ ሲፈልጉ አሰሪዋ መዳሟ ትወስዳታለች፣ ትመልሳታለች። ፊኒሽ አለቀ። ፍሪ በውጭ የሚሰሩት ደግሞ እንደፈለጉ ከማንም ጋር ይገናኛሉ። እናንተ ናችሁ ብዙ ጊዜ እንደዚህ የሚያጋጥሟችሁ ማለት ነው። ብቻ መጠንቀቅ ወሳኝ ነገር ነው። አንድ ወንድ በጥቂቱ እንኳን እንደሚወድሽ የምትረጅበት መንገድ ወንድሜ ላስተዋውቅሽ፣ እህቴ ላስተዋውቅሽ፣ ቤተሰቦቼ ላስተዋውቅሽ፣ በአጠቃላይ ማለት ነው። ኧረ ዘመድ አዝማዶቼን ላስተዋውቅሽ ሊል ይችላል። ለአንቺ ትንሽ እንኳን ቦታ ካለው ማለት ነው። ነገር ግን ለጊዜያዊ ተጠቅሞ ሊጥልሽ ከሆነ በምላሱ ብቻ የኔ ፍቅር፣ እኔ እኮ ድምፅሽን ካልሰማው በቃ አይነጋልኝም ምናምን አይመሽልኝም፣ ምግብ ዘጋኝ፣ ቂቤ ምላስ፣ ጢሪሪ፣ ውሸት። ሴቶች እንጠንቀቅ። እኛ አብዛኞቻችን ልባችን ስስ ነው። አንድ ወንድ ወደድኩሽ ካለ ወይኔ ወዱኝ እኮ ነው፣ ወድሻለሁ አለኝ እኮ ምናምን፣ በፍጹም መሆን የለበትም። አንሸወድ። አሁን መግቢያ ላይ ቪዲዮ ያየ ነው፣ አታሳዝንም? ያ ሁሉ ገንዘቧን ይዞ ሂዶ በዛ ላይ የአብራኩን ክፋይ አስረግዟት ትቷት ሲሄድ ልቧ እንዴት ይሆን የተሰበረው? ብዙ አይነት እህቶች አሉ እንደዚህ የሆኑ። አላህ እየጠብቀኝ። መጠንቀቅ አለብን ሴቶች እንዴ! እኛ እውነት ነው የሚመስለን እኮ ብዙ ጊዜ እንሸወዳለን። እንደነገርኳችሁ በጣም ጥሩ አመለካከት ያላቸው አሉ። ቶሎ ወደ ሀላል እንግባ ይላሉ በእርግጥ። ነገር ግን ወደ ሀላል ከመግባትሽ በፊት ማለት መጀመሪያ መጀናጀኑ ቢቀርስ። እኔ እንደውም በቤተሰብ በምናም የሚመጣ ትዳር ይሻላል ብዬ ነው ማስበው የምር። ምክንያቱም እንደዚህ ሶሻል ሚዲያ ላይ በእርግጥ አሉ በቁጥር በጣም ተዋደው ተጋብተው ጥሩ ደረጃ ላይ ያሉ፣ እንደ ምሳሌ ልጠቅስላችሁ እችላለሁ። በሶሻል ሚዲያ የተዋወቁ ሰአዳና አሊ ታውቋቸዋላችሁ። አሁን ፌመሶች ናቸው አይደል? ጥንዶቹ ታውቋቸዋላችሁ። አሁን አገር ቤት ናቸው። እነሱ በሶሻል ሚዲያ ነው የተዋወቁት። አብረው ዘልቋል። ደስ ይላል። መጨረሻውንም አብሮ ያርጋቸው ኢንሻላ። እንደ አጋጣሚ ነው፣ በቁጥር ነው እንደዚህ አይነት የሚኖረው እድል እንጂ እንደው ሀገር ቤት ሂደን የምናውቀው የሚያውቀንን ቤተሰብ የሚያውቀውን ብናገባ አይሻልም? እንደዛ ነው ይሻላል ብዬ የማስበው እኔ። እና የሆነ ስደት ላይ ብዙ አይነት ሰው ሊያጋጥመን ይችላል። በሶሻል ሚዲያ ሊጀነጅኑ የሚፈልጉ ይኖራሉ። እንደዚህ እንደዚህ ምናምን ነገር ሲሉ ብሎክ አድርጓቸው። የምር ቢቀርብንስ? አሁን በእርግጥ ነግሬያቸዋለሁ፣ ኮንትራት የሚሰሩት እንትን አይሉም፣ ብዙ ጊዜ አይገናኙም። እንደዚህ ሊኖሩ ይችላሉ፣ ግን በብዛት በውጭ የሚሰሩ ሴቶች ናቸው እንደዚህ የሚሸወዱት። ምክንያቱም ብዙ አይነት ሰዎችን ብዙ ወንዶችን የማግኘት እድሉ አለ ማለት ያው ውጭ ላይ እንደ ሀገራቸው ፍሪ ሆነው ስለሚሰሩ ለማለት ብዬ ነው። ኮንትራት የሚሰሩት በቃ ታቁረው ውለው እዛው የሚሰሩበት ቤት ውለው ያድራሉ። ከማንም ጋር አይገናኙም። ሱቅ ሲሄዱ መዳሟ ሱቅ ትወስዳለች፣ ትመልሳለች ወዲያው ወደ ቤት። እና ሴቶችዬ እባካችሁ እንጠንቀቅ። እኔ ራሴንም ጭምር ነው ይህንን የምመክረው። ብራችንን ያዝ አድርገን ሀገር ቤት ገብተን የምንፈልገውን የሆነ የምንፈልገው መስራት የምንፈልገውን ነገር ኑሮን ከዛ በኋላ አይ እድሜ ይሄዳል፣ እኔ ስደት ላይ ነው እዚሁ ነው ምኖረው ምቆየው ብለሽ ካሰብሽ እዚሁ አገባለሁ። ትዳር በእርግጥ
ትዳር ማለት ለእኛ ለሰዎች ወሳኝ ነገር ነው። ነገር ግን ከአላህ ነው ትዳር። ግን እንደዛ ብለሽ ካሰብሽ የምታገቢውን ሰው እወቂ። ስደት ላይ ሆነሽ የምታገቢ ከሆነ እህቴ፣ እኔ ስደት ላይ በፍጹም አላደርገውም። ይቅርታ አድርጉልኝ፣ በፍጹም። እና ውድ እህቴ ከቻልሽ ሀገር ቤት ገብተሽ አይ እኔ እዚህ ስለምቆይ እድሜ ስለምንትን ስለሚል ካልሽ የምታገቢውን ሰው በደንብ አጣሪ፣ እወቂ። ሰው ተጣርቶ ባይጨረስም ግን የሆነ ብቻ አላቅም መጠንቀቅ ግድ ይላል። ውዶች አመሰግናለሁ አብራችሁኝ ስለቆያችሁ። ማሰላማ ቪዲዮ እንዳይቋረጥብኝ ባትሪ ሎ